ተመልሰናል ክብራትና ክብራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ ኸሚስ ምሽት ሰዓቱ የቢስሚከ ነህያ ጉዞ ወደ አላህ ነው ኡስታዝ በድር ሁሴን ባለፈው ሳምንት ለእናንተ ለውድ ተመልካቾቻችንም ስንናገር እንደነበረው ሀገር ውስጥ አልነበረም ወደ መካከለኛው ምስራቅ ቀጠር ተጉዞ ነበር እንኳን ደህና መጣ እንኳን ደህና ቆያችሁ ደስ ብሎናል አላህ Subhanahu Ta'ala ስላገናኘን በጣም በትንሹ ስለድክበት ማውቅ አለብን ማውቅ ያለብንን ያህል አይ ቲንክ ከዳዋ ጋር የሚገናኝ ነገር ስለነበረው እንዴት እንዳሳለፍክ እናንሳና ረመዳን ከፊታችን ነው ዘካቢ ምክሮችን እናደምጣለን ኢንሻአላህ بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم سيدنا محمد الحمد لله لعند سامنت ياكل دوحه قطر وانا كتما نبركو يا كوميونيتي الله ايثيوبيان كوميونيتي الله مركز يتلايو كعربيا قوانقوا وجي تناغاري يهونو قطر است مينورو زيغوتشي يا دعوه دغاف يميادرج يترغم سرا ميسرا يتلايو عينت يا دعوه انكسكاسيوچ يميادرج عند بوزاره الاوقاف وين بوقف مينستير سر ياله درجيت ياله سو بيامتو يتلايو دعاتوتش يغابزال كتلايه يا افريكا هاجرم يتلايو هاجرات كاون بفيتم يا استاذ ياسينم استاذ عبد المنان يتلايو وندموچم هيدوال كاون بفيت رمضان كمغباتو بفيت استعداد استعداد اللي توصلوا دعوه بروجراموتش قالو لذا نو هيدكوت اربع تكتاتاي بروجراموتش الحمد لله سرتنال عنده يا ادارش بروجرام نو ثلاث بروجراموتش ادارش بروجراموتش سرتنال كذا قطر فاونديشن يميبالو باميرو النات يتقواقواما بتام تلك يا ايجوكيشن سنتر على يتمرت معكل نو اذا لا يتسرى بتام ليو مسجد على زام مست بروجرام نبري الحمد لله طرو جزي نو ياسلف نو بزي اغطامي ወንድሞችን እጅግ በጣም አመሰግናለሁ እቶች አላህ Subhanahu Ta'ala ምንዳቸውን ከፍ ያደርግላቸው ዘሚኖሩ ኢትዮጵያ ዘሚኖሩ ኢትዮጵያ አው ይከታተላሉ አሁን እንደዚህ ሚንበር ቲቪን ምናምን እንደዚህ አሉ ብዛት ሳላቸው በደም ቢከታተላሉ ያው ኸሚስ ምሽት የቤተሰብ ፕሮግራም ነው ሁሉም ቦታ ሲሄድም ያጋጥመኝ እንደዛ ነው ቤተሰብ ተሰብስቦ የሚከታተለው ፕሮግራም ነው ምናልባት የሚያመልጦ ሰው ካለ ዩቲዩብ ላይ ሰዓታችን
رمضان الله سبحانه وتعالى كليلوچ وراتوچ عالقو تلك كبر يسطو ورن ይህንን ወር መጣቀም እንችል ዘንድ ደግሞ ቢአውን ከባቢያዊ ሁኔታውን አመቻቸው ዩኒቨርሱ ለውጥ ያካሂዳል ከሌላው ጊዜ የተለዩ ክንውኖች አሉ ዩኒቨርሱ ላይ የሚከናወኑ ማለት ነው ጀነት በሮች ይከፈታል የጀነት በሮች ይከፈታሉ የጀሃነም በሮች ይዘጋሉ የሸይጣን አዛዦቹ ይታሰራሉ ሰዎች ወደ አላህ መቃረብ የሚያስችላቸው ኢንቫይሮንመንት ይፈጠራል ያ ባሪየል ኸይር አቅብል አንተ ኸይር ፈላጊ ና ይሄው ተከፍቶ ለሐል የሚባልበት የሸር የሚፈልግ ደግሞ ገለል በል የሚባልበት ራሱ ኢንቫይሮንመንቱ ለዛ የተመቸ ከባቢያዊ ሁኔታ ነው የሚፈጠር ነብያችን አለይሂ ሰላቱ ወሰለም ልክ ሻዕባን ይጠራሻ ላይ ምን ብለው ኹጥባ ያደርጉ ነበር አታኩም ሸህሩ ረመዳን የረመዳን ወር መጣላችሁ شهر مبارك اسلمنا وسط ليلو عالم لاي ليلو استساسب لاي يليله بركه ميبال كونسيبت عال بركه مالت تنشي النجر بزو ميادرغنا بزو النجر وتيتاما ميادرغ مالت بركه مالت تنشي نجر كانه الله يا بركت لهال ብዙ ነገር ከሆነ ደግሞ ያለ ኢምፓክትፉል ያደርግልሃል ውጤታማ ያደርግልሃል ቱልል ተሻጋሪ ያደርግልሃል ማለት ነው ይህ ወር ሙባረክ ነው ማለት በረካ የሚገኝበት ወር ነው ማለት ህይወት ይባረካል ማለት ነው ህይወትህን አላህ በረካ ካደረገልህ እንዳንተ ደስተኛ ሰው የለም በችግር ውስጥ ሆነህ እንኳን ደስታን እንድታጣጥም የማድረግ አቅም አለው በረካ አንተ ውስጥ ሲኖር አሉ አይደለም አሁን ሙሲባ እንኳን አጥማች በሙሲባው በትክክል የተለየ ስክነት ምናምን ነው ስክነት የሚኖራቸው ሰዎች አሉ በድሎት ውስጥ ደስታ የሚያጡ ሰዎች እንዳሉ ሁሉ በችግር ውስጥ በደስታ የሚንፈላሰሱ ሰዎች አሉ ያና ሩኩኒ በርደን ወሰላማን አላ ኢብራሂም ሰዓት ላይ ተጥለዋል ቆይ ኢብራሂም አለይሂ ሰላም ግን ምን ይላሉ በሐያቴ ነው የሚሉት ቆይ ነብዩላህ ኢብራሂም በህይወት ዘመኔ እንደዛ አይነት ምቹ ሁኔታ አጋጥሞኛ ያቅም ነው የሚሉት አላህ ሲፈልግ ለሰዎች መጥፎ የሚመስልን ነገር እንኳን ላንተ በጣም ሰላም ሊያደርግልህ ይችላል አላህ ሚሳነው ነገር ስለሌለ فرض الله عز وجل عليكم صيامه መጾሙን በእናንተ ላይ አላህ ግዴታ አድርጓል تفتح فيه ابواب السماء باذنته الله بر የሰማይ በር የሚከፈትበት ነው وتغلق فيه ابواب الجحيم የጀሃነም በሮች ይዘጋሉ ወትገሉ فيه مردت الشياطين ايه شيطانም የሚታሰርበት ጊዜ ነው فيه ليله خير من 1000 شهر የትኛዋ ናት እቺ ሌሊት ከ1000 ወር ከ83 አመት ከ4 ወር የምትበልጥ የሆነች አንዲት ሌሊት አለች እቺ ሌሊት ስፔሲፋይ አልተደረገችም እቺ ሌሊት ናት አልተባለችም 27ኛው ነው 29ኛው ነው 29ኛው ነው አሽራ አخر ፈልጓቸው የተባለ ትጋት ግን ሙሉ ረመዳኑን ሌሊቱ ላይ ነሲብ ያለው ሰው አያጣትም ማለት ነው በረመዳኑ ውስጥ አለች the safe zone ምንድነው ሙሉ ረመዳን ነው ረመዳን የተፈለገው ምን ነው በነገራችን ሱብሃንአላህ ኢባዳችን አሁን የሆነች ሌሊት ናት ከተባለ ሁሉም ሰው እዛ ላይ ፎከስ ያደርጋል ዘንግቶ እዛሽ ላይ ብቻ ይሆናል ሁሉም ሌሊቶች ጋር እንድንፈልግ በተለይ መልኩ ደግሞ የመጨረሻዎቹ 10 ሌሊቶች ላይ እንድንፈልጋት ተነግሮናል ማለት ነው በጣም ያስደነገጠኝ ሐዲሱ ክፍል ይሄኛው
يهولو ملكام نجر يتسبسب بتور يهولو خير يهولو بركة بوستو يالب بتور من حرم خيرها فقد حرم ما له نبيه صلى الله عليه وسلم الله يطبقا يزيتشن ور ملكام نجر ياتاسو برغتم بك ادل بيس نو اطوال حرمان مالتي نو مالت بك بليل حديث لا النبي صلى الله عليه وسلم بي ليليتكو كجهنم نصام يوتو سوتش يالو يمچرشاو ليليت دغمو اسك كمجمراو جمرو يوتو سوتش ياكل دغمو الله نصا يوطال الله بك أباروتشو لمر الجنية زرقابت ورنو بزو خير يكفتبت ورنو نزيو استراسنا لما قنيت من حرم خيرها فقد حرم هي بتقام يستنى قد الحقيقة يقولو opportunity تكفتو يقولو الدل تسدتو متقام يالشالسو حسن البصري رحمه الله إن الله جعل شهر رمضان مضمارا لخلقه يستبقون فيه بطاعته إلى مرضاته الله سبحانه وتعالى يا رمضان ورل باروتشو يمشك أدادم يا ميداد رقال السلما سدست اسكتشك أدادم وبلو يا لبتنا الله أخيره يقدايوتشن بمولو كفتنة قارع الجناية وسارعوا وسابقوا يا دنيا قد لا يفهم شو في مناكبها نقولوا إني أكو قلبت أنهم يتجقر لآخرة فهم شو مكو يتأفانوا فهم شو ترامدوا نقسب لها شو رقاب ورزقكم في السماء رقاب له يا آخرة قد لا وسابقوا تدفعلوا وسارعوا تشاكلون مكنياتهم من موسمنا إلا موت ماشين داي مدعي ماشين داي مدعي تاكو بزي حالة عهن باللهبتون إيتا الله في تبقوم بك أما قوم مياس كل ما ننتنا ويا اللي تياكي وكوهين إهنن ما ننتين كالو الددكوت لك أيروا أهونون لك أيروا يقدنا مكنياتهم كسكن لتبهلا من دمي فترحته رب العالمين بارك الله فيك يا يستني قالوا تام فاترفت استنت من سمت علينا ابراحكم قوي ملسنا اللي توردراتشو تملكاتشو تشاچن ليلو جمعانو پروغاماتشن خميس مشيت انجدي يا رمضان دجاف لاينو يقومنو دجاف لاي قومن رمضان ونيتاچن من ممسلا اللبت كوديهو بالون لسوس قنات لنزغاجبت راساچن لنساكلو سلمي يگباچو نگروچم چمرنو استاذ يارسالن يالو متشاكول يالبن وديت اندهونم ينگرنو أسولاً مهدي اللبن موديت عنده هنا كرم سيل يعني سالنا برجع أنا براكم نو مرحبا أستاذين كتر الحكم بسم الله الرحمن الرحيم يا حسن البصري نجقر ليني علنا الله سبحانه وتعالى باروتشو ودسو ديتا السن بمجازاتي مش كده دم وبت ميدان ورمضان ملوان فسبق قوم ففازوا والو توسنوا سويتش قد موروتو يا الله نديتا لماغنيت تشقد ادمو سكيتا امام هونو اشنافيوچ هونو يتوسنوا تودو حالا قرو كسروا فالعجب بتام يميدنقوا على حسن البصري محسنوچ ملكام يمي سورو سووچ
ወደ አላህ ውዴታ የሚሽቀዳደሙ ሰዎች በሚያሸንፉበትና ወደ ኋላ የሚቀሩ ሰዎች በሚከስሩበት ጊዜ እየተጫወተ እየሳቀ የሚመለከት ሰው ነው የሚገርመኝ አሉ። የሚገርመው ደግሞ ይሄ ነው አሉ። ሙህሲኖች ጀነትን ያገኙ ያየ ወደ ኋላ የቀሩ ሰዎች ደግሞ እየከሰሩ መሆኑን ያወቀ በመሐልሱ ብሎ በቃ ረመዳን እኮ አሁን አረቡ ዓለም ላይ ሙስሊሙ ዓለም ባጠቃላይ አዳዲስ ፊልሞችም ይወጡበት ጊዜ እኮ ነው። የ30 ቀን ተብሎ ፓኬጅ ፊልሞች ሙሰልሰሎችም ይወጡበት ጊዜ ቀን የሚተኛበት ሌሊት ፊልም የሚታይ ፊልም የታየ እየተጫወተ እየተበላ እየተጠጣ የሚታለፈበት ጊዜ ነው። እንትኑ እኮ ተቀይሯል ራሱ። በቃ ኖርማሊ ረመዳን የጾምና የዒባዳ የሌሊቱ የዒባዳ ነው፣ ቀኑ የጾም ነው። አሁን ቀኑ የመኝታ ሆነና ቀኑ መኝታ ነው ይረፍላል። ያ ሌሊቱ ደግሞ የጨዋታ ዛዛታ ነው። ኢንቫይሮንመንቱ ያሆኗል አሁን ዓለማችን ላይ። ይሄንን ትንሽ ወደ ራስ መለስ ብሎ ማየት የቱ ጋር ነኝ እኔ? ሐሰን አልበስሪ ይህንን ንግግራቸውን ከተናገሩ በኋላ ስቅስቅ ብለው አለቀሱ ይላሉ። ሐቂቃ የሚያስለቅሳል። እንደው እኔ ራስን ፈልጋው እኔ የቱ ጋር ነው ቦታዬ? ስለ ለውጥ ስናስብ ሁሌም ረመዳን የለውጥ ወር መሆኑን መዘንጋት የለብንም። በቃ ከዚህ ገፍላ ምንወጣበት ጊዜ ነው። ከአላህ የመራቅ ገፍላ፣ ከቁርአን የመራቅ ገፍላ። እንደው መለስ ብለን እኮ ራሳችንን አሁን እንደው ቁርአን ለመጨረሻ ጊዜ ያከተምኩት መቼ ነው ብለን ብናስብ ምናልባት ከባለፈው ረመዳን በኋላ እኮ አላከተምንም ይሆናል አይደል? الشيء ذا ري 6 ወር ነው ያከተምነው። ቁርአን ምልክቱ ያስቀመጥንበት ጋ እዛው ያለበት እኮ አለ። የረሳ ነው የጠፋቃ መዛውስ ሊኖር ይችላል እኮ እዛው አስቀምጠነው። ብዙ ርቀም የሚፈልግ ነገር አለ ከራሳችን ጋር። የረመዳንን ክብር በትክክል سنረዳ የተከበረ ወር ላይ እንዳለን ሲገባን ፈኽላዕና አለይከ ይመጣል። አሁን ጫማ ማውለቅ እንጀምራለን። ከገባን አይደለም በጣም شهر مبارك موسى عليه السلام انك بالوادي المقدس طوى فخلعና عليك تبارو አውልቅኮ ተባሩ ያለህበት ቦታ የተከበረ ቦታ ነው። ረመዳን የተለየ ወር ነው በየሳምን ማውልቀው ጫማኮ መኖር አለበት። ማውልቀው ቆሻሻ መኖር አለበት። ማንነት አለ የغفላ ማንነት በቃ ከአላህ የመራቅ ማንነት። ሐቂቃ ደስታ እኮ የለም ከአላህ ተርቆ። እውነተኛ ደስታ ያለው እኮ ወደ አላህ በመቅረብ ነው። ኢብኑል ቀይም ረህመቱላህ አለይ ወህሻ ብቸኝነት አለ የሰው ልጅ ምንም ነገር ሊሞላለት የማይችል ብቸኝነት لن يملأه شيء الا القرب الى الله سبحانه وتعالى ودا الله مقرب انجي من النجر يما يمولا يونه وحشه بيتوارنت قالو تكبوال بتام بزو سوش بزوريو لينور يتشلال غن ستيل بيتوارنت نيسموال فرحات الله الله كا بمقرب بتشا ميوجد يفلق يتاطق حيل بكب انت نطبقالو بلو ما رزاك ميارو الله قال بيتشا بمهون ام يوجد فرحات الله كسو كراك ما بقى فرحات يلقهم بزو غدايوچ አሉ። ስለ ለውጥም سناወራ የሰው ልጅ ሁነተኛ ለውጥ ተለወጠም ይባለው ሁሉንም የህይወት ክፍሉ መለወጥ ይችላል። አንዱን ይዘን ሌላኛውን ለቀን አይደለም። ኢባዳችን መቀየር አለበት። ከአላህ ጋር ያለን ግንኙነት መቀየር አለበት።
ማህበራዊ ህይወታችን መቀየር አለበት። ኢባዳ በጣም አምሮ ማህበራዊ ህይወት ከተጓደለ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንዲት ሴት ተወሳችላቸው በጾሟ በኢባዳዋ በሰላቷ ምትወሳ ይሆነች አለ انها في النار ምን ጀሃነም ናት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም من نوع أنتو يا الله ملك تنيا لكانت تؤذي جيرانها بلسانها بتأمر زملاس نبرات بقى سو آذا تادرق نبر قورة بيتو شوان قوم سكل متاسا يسيتنج هي سوشال اسبكتو بتأم يتقودا يتبلاشي سوشال اسبكتا چنال ابن القيم رحمة الله عليه دين مالت يلالو توحيد الحق وحسن المعامله مع الخلق اللهن ببتچنينت ماملكنا الحق مالت الله نو اللهن ببتچنينت ماملك كفطوران غير دمو ملكام غنمنت مفطر دين مالت هي نو بقى سيتقلل كو دين هي نو اللهن تاوقاله تتجزو الله اللهن سلمتفرا كفطوران غير ظلمن مسرت يادرغ غنمنت اينوره بتام فتحاوي يونا طرو غنمنت نو مينوره لقمان لجاتشون سيمكرو يا بني لا تشرك بالله بلو جمرو جمرا بتوحيد جمرو سيقرصو بزو قدايوچن انستو ولا تمشي في الارض مراحا سلا ذوق تناغروت مالت اي امر بهم هي بقى عندي كفس بلا اتيد كفس بلا ما يدوكو ماننم مالنكامكو جن اتس نوت تيستي انتن انتن عدلم هي ذوق مبارك سوسيايه اللي سمى سوسيايه هاي امر بقى كرت بلو انا كفس بلو ما يهد سم دس سايلم ك ك كتوحيد جمرو لجاچون اسك ما مار الناس كلا ما مار درس متو نغراوت سي علاقاوچن انستوال بر الوالدين انستوال بزو گدايوچن انستوال زال سو دين مالته هي نو يهن كله جانب سنموالا نو يتموالا سبنا لوطا متانا مننلو رمضان انزي نغروش لملوط بتام تلك فرصه نو بتلي كالله غار يالن غنيونت بتككل سيستكاكل بزوچو يستكاكلالو امباكت الله عباداتن سيستكاكل سنه مغباراتن يستكاكلال ستراب بتام رهراه ينورحال وسط ايه رمضان ما يادرغو منفساوي اقمن كف ادرغو ايه سغاب يهونون نجر سبرس نو يادرغو بتكلا يادرغو تنش شان بالنو قطر روح دمو كف يلا روحاتين كف يلا نعم يروحاتين اقم يتنكر روح كف سيل دغمو سنه مغبار يامرال بتكلا كلنتنا اي نغراچ سله لوط سنناسب غير كله مرسات يللبن نجر كلونم باند جنبران قيرو تنينش لوطوچ غير تلك نغير لوط من فلقاو بوتا لا يدرس اه تنشاهم بفيزيكس يعطيش نغيرات تمام تنسي سيمبل ادرك ሁለት ላውንቸሮች ቢተኮሱና አንዱ 2 ዲግሪ በጣም ትንሽ ቆናት እንደዚህ ትንሽ አንግሏት ትንሽ ለወጥ ብትል ይሄኛው ባለበት ቢሆን እዚ ጋር እየተተኮሱ ይያለ ምንም አናውቃቸው የሚያርፉበት ቦታ ግን በሺ ኪሎ ሜትሮች ይለያያል ኦኬ ትንሽ ቆንሽ ለውጥ በመዛነፉ ማለት ነው እዚህ ላይፍ ውስጥ ትንሽ ለውጥ በትክክል ከሄድንባት ማለት ነው ያችን ተከትለን ከሄድ ለውጡ ተለቀ ነው ለውጥ ህይወታችን ላይ ያመጣልን ይችላል ማለት ነው ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም خير الاعمال ادومها وان قلت وان قل በቃ ያቺ ትንሽ እንኳን ብትሆንም ስራዋ ሁሌ ምን ሰራት ከሆነ ዘው ታሪክ ሆነ ዘው ታሪክ ሆነ ማነሱ አይደለም ስለዚህ ነው ረመዳን ላይ ምን ላለው ነው ረመዳን ካለቀ በኋላ ያው እዚህ ላይ ነው ደረጃ ያሁን ረመዳን ሲመጣ እዚህ ጋር ደርሳለሁ ረመዳን ከሄደ በኋላ ቀንሳለሁ በርግጥ ስቀንስ ግን እዚህ ጋር መድረስ የለብኝ ከዚህ ከፍ ያለ ቦታ ላይ ለራስ መቀነሳችን አይቀር የረመዳን ጀው በጣም ይደለየ በቃ በጣም ልዩ የሆነ ኢማን አየር ነው ያለው ተከለው ስንቀንስ ግን ከረመዳን በፊት ከነበረን
ሁኔታ ትንሽ ከፍ ማለት አለበት ያ ኔክስት ኢየር ምን ጀምረው እዚ ላይ ይሆናል ማለት ነው አሁንም ምንወርድና እዚ ጋር እንሆናለን ከዛ እዚ ጋር ይሆናል እንዲህ ይያል ራሳችንን በየጊዜው ያሻሻል 30 አመት ጾመናል ረመዳን አንዳንዶቻችን 40 አመት ጾመናል ምናልባት 60 አመትም ረመዳን የሚያገኝ ይኖራል አይደለም እነዚህ ረመዳኖች እኔ ላይ ምን ለውጥ አመጣዋል ሚቀጥለው ረመዳን እና በዚህኛው ባለፈው ረመዳን መካከል ምን ለውጥ አመጣልኛል ራሳችን እንገምግም በዚህች ረመዳን ግን ረመዳንም ከወጣ በኋላ ማለቀቀት ነገር ምንድነች ረመዳን ጀምሪያት ይጃት ነው ይሄ ህይወቴ ውስጥ ማላጣው ነገር ነው በቃ የራሴ የኔ ያልነበረች ለምሳሌ ቁርአን በየቀኑ አልቀራም ነበር this is the fact ግን በጣም የሚያሳዝን fact ማለት ነው በቃ መሆን ያለበት መሆን ያልነበረበት መሆን ያልነበረበት እውነታ ይሄ ነው ከቁርአን ጋር ተራርቅ ያለው ኦኬ እንደዛ ከሆነ ልክ የረመዳን ቁርአን በብዛት መቀራበት ነው ለምሳሌ አራት ጊዜ አምስት ጊዜ 10 ጊዜ ላኸተም ይችላልው ልክ ረመዳን ከወጣ በኋላ ግን በወር አንድ ጊዜ በቀን አንድ ጁዝ አላሳልፍም ቀጭ ህይወቴ ውስጥ ከተጥኩታ ይችላል በዚህ ረመዳን ይሄንን ይዘን ከወጣን አትርፈናል ማለት በቃ ቋሚ የሆነ ነገር ይዘን ያ ጀማዓ ሶላትን ይዘን ከወጣን አትርፈናል ሰኞና ሐሙስ ጾመን ይዘን ከወጣን አትርፈናል ከነበርንበት ካፍ ብለናል የሆነ ነገር ማስቀረት አለበት ነው ጀዛከላሁ ሶሻል ላይፍ ውስጥ አውፍ ያላልኩት ሰው ያስቀየመኝ ያስቀየምኩት የሆነ ሰው ችግር ፈትቻለሁ አውፍ ተባብያለሁ ባይሆን እንደዛ ሰው ይንዳኑን ለረመዳን ነው ፈልኩ ከረመዳን በኋላ ይከተላል ሰው አለ ረመዳን ነው የምር የምር ሪሌሽናችን ማስተካከል ከቅርብ ዘመዶቻችን ጀምሮ ያልጠየቅናቸው ቅርብ ዘመዶቻችን ወላጆቻችን ወንድም እህት ሸይጣን መሃል ላይ ገብቶ ያራራቀን ብዙ እንኖራለን ከረመዳን በፊት እስኪ አውፍ እንባባል ከረመዳን በኋላ ደግሞ ግንኙነታችን ወደ ተሻለ ደረጃ ለማድረስ የምንጥርበት ቢሆን ረመዳን ግን ትንሽ ለውጥ በህይወታችን ላይ የምናክልበት ግን ቋሚ የሆነ ነገር እንሰራበት እንዲሆን ይሄን ለነፍሴም ለናንተም ለሁላችንም خير ለሁላችንም باذن الله الكريم الله يبارك فيك ትልቅ ነገር ነው እንደተባለው ነው ትንንሽ ልማዶችን የመቀየር ሀቢት አይደለ ነገሮችን ወደ ትልቅ ቦታ ላይ አድርስም ይችላል አንዳንድ ጊዜ ከባድ ይሆናል ስትራግሉ የሆነ ነገር መቀየር ትፈልገና ይሰብራል የሆነ ወይ ወገብህ እንደዚህ ጡንቻ መሸማቀቅ አንዳንድ ይገጥማል እኮ አይደል ከባድ ነገር ባንድ ነገራቸው ከባድ ካንስተናብል ለሳሳት አንደኛ ተስፋ እንቆርጣለን ለምሳሌ እኔ በቃ ለይል ከ8 ሰዓት ጀምሮ ምቆም ሰው መሆን ያለብኝ እንትልና በየ ጀማ ፈጅርም ያመልጠኝ ሰው እንደሆነ መሆን የለበትም ማለት በቃ ባላንሱን መጠበቅ አለበት ባላንሱን በቃ ምችለውን ያክል ነው መሸከም ያለብኝ ማኝከውን ያክል ነው መጉረስ ያለብኝ አቅማችን እያንዳንዳችን አቅም አለን ያን አቅም በምንችለው ያክል እንጀምረው ያደገ ይሄዳል ሌላው መጠንቀቅ ያለብን ነገር ወይም በደንብ ማሰብ ያለብን ረመዳን ፍርሳም ይሆነው ረመዳን ጥሩ እድልም ይሆነው የሰው ልጅ ለመቀየር አሁን ባለው ሳይንስ የስነ ልቦና ጥናት 21 ቀን ወይም 3 ሳምንታት አንድ ነገር በተደጋጋሚ ከሰራው በጣም በቀላሉ መስራት ይችላል ከዛ በኋላ ወይም መጥፎ ልማድን ለ3 ሳምንት ካቆመው ማስወገድ ይችላል ሳሊ ስሞኪንግ የሲጋራ ማጨስ ችግር ያለበት ሰው 3 ሳምንት መታገስ ከቻለ ያቺ የመከራ ዘመን ነች ከባድ ጊዜ ነች ያቺን ግን ማሳለፍ ከቻለ ውጤቱ ቆንጆ ነው ነፃ መሆን ይችላል የመሆን ነፃ የሆነ ከፍተኛ አዎ እንደ አንዲት መጥፎ ባህሪ በዚህ ረመዳን 30 ቀን ነው ምን ተዋው ነገር እሱን መለየት ይፈልጋል እሷን ብንለይ ሁሉም ሰው ስለሚለያይ ማለት ሐሜት ነው ያለብኝ ወይም የሆነ ኺላፍ የሰዎች ክብር ላይ መዝመት ነው ሰው ክብር ላይ የመዝመት ችግር ነው ያለው ኦኬ ረመዳን ሙሉ ከዛ በኋላ ለመተው በጣም ስለሚቻል ማለት ነው ሁለተኛ ማዳብረው ባህሪ ኦኬ ምንድነው ወደ ህይወት የሚጨምረው ኤግዛክትሊ ረመዳን ሊያልቅ ሲል ደሞ 10 ለአዋኺር ላይ ምን ነይት ሰዎች አለ ከመጀመሪያው ሳኒ ዘውን ቆይና ቆይ ለ10 ለአዋኺር እንላለን ከዛ እንገፋውና ለዊትሮቹን ተወዋለ ከዛ እንገፋውና 27ኛው ላይ በቃ መስጂድ ኢዕቲካፍ አድርጌ ቁርአኑን በሙሉ ያን ለማካካስ
ያይሁንም ለምን እንደው ረመዳን ያልቀየረኝ ብሎ አንድ ሼክ ጠየቃቸው አንድ ወጣት ሃይዌይ ላይ ነድ ተታቃለ አሉት ሃይዌይ ላይ በ120 በ130 በከፍተኛ ፍጥነት ነድ ተታቃለ ወይ እሺ አስብና እሱ ድንገት ፍሬም ብትይዝ ምንድነው የሚሆነው ይወድቃል መኪናው ዳንስ መኪናው ዮና ክልከት ይላል አዎ ያለች የተወሰነ ርቀት ይላል አዎ ይኸውልህ ጀምረን ስንነዳው የመጣ ነው ባህል አሽረላ ከነ ፍሬም ብትይዘው ያልፋል አንተ ረመዳን ይገባል እንደዛ እንዳይሆን ከረመዳን ይሄን ፕሮግራም ስንሰራም 2-3 ቀን ይቀራል እነኚህንም ቀናት ለመለማመድ بنتጠቀምባቸው መልካም ነው ህይማችንን ደግሞ ከፍ እናድርገው እኛ ምን ፈልገው ጀነት እና አቡበክር ሲዲቅ رضی الله عنه ብዙ መስዋዕትነት የከፈሉለት እና ዑመር እንቅልፍ ያጡለት ጀነት ነውና ህይማችንን ከፍ እናድርግ ከታቢዒዎች ሁለት ሰዎችን ተክሳለሁ አንደኛ ኦይሰል ቀራኒ ተክሳለሁ ኦይሰል ቀራኒ እኛ አላህን በሰማይ ያሉ መላእክቶች እንደሚገዙት እኛም በመድር ላይ እንገዘዋለን ይሉንም እና ይሄማ በቃ አላህን ቢገርማ ገላለስ ማለት የሰማይ መላእክት አላህን እንደሚገዙት እኛ ደግሞ በመድር ላይ እሱን እናመልከዋለን ሌላው አቡ ሙስሊም አልኸውላኒ የሚባሉት ለክታቢዒ ደግሞ አይظن اصحاب محمد صلى الله عليه وسلم انهم يدخلون الجنه وحدهم يا محمد صحابوچن ማለት اصحابوچ ብቻቸውን ጀነት ሊገቡ ያስባሉ እንዴ والله አብራናቸው ንጋፋለን ጀነት ከነሱ በኋላ የተውት ጀግና እንደተው እስኪያው ቁድረስ ንጋፋለን አብራናቸው ሂማ ايه الله سوتشن ميساتاتشو بنياتشو انما الاعمال بالنيات بزوترغمنا يالو اللهم دغمو تملكت عمر بن عبد العزيز بهلت عامت كاسر ور تلك حجراوي لوط امتتوال بهلت عامت كاسر ور فتح اسفنوال بتام بزونا ود خلفاء الراشدين منجر ملسوتال لمندنو سيبالو ما عملت عملا الا واحضرت فيه النيه ምንም ነገር ሰርቻላቅም ንያ ግን አስገኛለሁ እቺን ነገር መስራ ኢንሻአላህ እንዲል ይሆንልኝ ይያልኩ ነው መስራው አይ ንያ ካለን ከፍ ካደረግን ህይማችንን አላህ ለዛ ያደርሰናል እዚ ረመዳንን በቃ ያ ረብ እኔ በዚህ ረመዳን አንተም ተወደው አይነት ሰው ሆኝ ታየኛለህ በቃ አሳያለሁ የኔን በቃ መልካምነትን አሳያለሁ ወደ አንተ መቃረብን አሳያለሁ የሚል هما لنوران يجبان ان شاء الله لا مالك تمام وبنا ما شاء الله الذي ሁለትና 3 قنات يمزجاجه قنات ናቸው ብለናል ان شاء الله يورونም ካላንደር ኮዲሁ بنወጣ ጥሩ ነው በቀን ውስጥ ልንሰራ ምን ይችላል ነገር ምንድነው በመሽት ምሽቱን እንዴት እንጠቀምበት ምን ይችላል ያንዳንዱ ደቂቃ ያንዳንዱ ሰዓት خير ስራ ላይ ልናወለው የሚገብ ከበስራችንም በኢባዳውም በሁሉም ነገር እንጠነክርበት ሁሉንም ነገር በንያ ደግሞ ያሳሰርን ማለት ነው መልካም ስራን ማለት ስራችንን እየሰራን ንያውን ያስከተልን ያስቀደምን በእህን ረመዳን ተጠቃሚሽ ልንሆን ይገባል ጥሩ የሆነ ነገር ነው ያሳለን በዱአን ዘከላ خير በዱአን ወጣለን እንግዲህ የዘንድሮን ረመዳን ወደ ህይወታችን مناسبባውን ይሁን ነገር መምረጥ ተበከብናል مناسبገደውንም በተመሳሳይ مناዳብራቸውንም ነገሮች እንደዚሁ በደንብ ተልመን ቁጭ ብለን ለሂሳብ ራሳችንን ከሆነ ነገር ጋር እየተሳሰብን እንደሆነ ግምት ውስጥ አስገብተን ካልተቀበልነው ከባድ ነው ለቀደም እንደተባለው ሙህሲኖቹ ሮጠው የመጨረሻው ላይን አልፈዋል የደከሙቱ ተመልሰዋል በዚህ መሃል ደግሞ ተመልካቾቹ እኛ አለን ሀታ ሜዳው ላይ እንኳን ያልገባን ማለት ነው ዛዛታ ላይ ጩኸት ላይ ተመልካቾች መሆን የለብንም ኢንሻአላህ ከበሮጡት እንናለን ከሙህሲኖቹ ኢንሻአላህ ንጋፋለን እኮ አላህ እንደሱ ያደርገን እንግዲህ ወሩን ጾመው ባግባቡ አቁን ተወተው አላህ Subhanahu Ta'ala የሚቀበላቸው ባሮች ከሆነ ያደርገን በዱአ እንጣሳለን ኢንሻአላህ
بسم الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. اللهم يا من لا تراه العيون ولا تخالطه الظنون ولا يصفه الواصفون، كن لنا عونا ونصيرا. اللهم انصر المستضعفين في مشارق الأرض ومغاربها. اللهم أمنا في أوطاننا، اللهم أمنا في أوطاننا، اللهم بارك لنا في شعبان وبلغنا رمضان واجعلنا من الفائزين فيه يا رب العالمين. اللهم اجعلنا من الذين يصومون النهار ويقومون ليلة، يا رب اجعلنا من الفائزين. اللهم أعنا على ذكرك وشكرك وحسن عبادتك. سبحان ربك رب العزة عما يصفون، سلام على المرسلين، والحمد لله رب العالمين. اللهم صل وسلم على سيدنا محمد. جزاك الله خير استاذنا. ሁሌ እንደምንለው እንግዲህ ቀሪለታችሁ በሶላዋት በስትግፋር በዱዓና በተለያዩ ኢባዳ ተግባራት ደመቀ እንደሆነ ተመኘን። ማከለም ላይ ስናነሳው ነበር አፈቱልላህ እንግዲህ እንባባል ወቅቱን በይቅርታን ጀምረው ረመዳንን አላህ Subhanahu Ta'ala ይቀር እንዲለን እርስ በርስ ወደ ጎን ያሉብንን መሻኪሎች እኛም በይቅርታ ማለፍ ይተበቀብናል። ይሄንን ለማድረግ ሁላችንም ኢንሻአላህ እንሰናዳ። ወጀዛኩምላሁ ኸይር በድጋሚ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።